ትምህርት ነው። በዚህ ፕሮጀክት ከመጀመሪያው እንደጀመርኩት በደንብ ኳስ ፓስ ሞነ ድሪብል እና ኮንትሮል በደንብ አልችልም ነበር እና ወደዚህ ከመጣው ጀምሮ አሰልጣኞቻችን በሚገርም ስልጠናና ትሬኒንግ ለዚህ አብቅቶኛል። ናትኔል ገና ታዳጊ ነው። እኛ ጋር ካገኘነው ጀምሮ ከመጣ ጀምሮ ያለው ለውጥ በጣም ከምንጠብቀው በላይ ነውና ያለው ታለንት እንደ እድሜው አይደለምና ብዙ ነገር ከሱም እንጠብቃለን። እኛ ብቻ ሳይሆን እንደ ሀገርም ሀገራችን ብዙ ነገር ጠብቃለች። ወደፊት ትልቅ ተጫዋች ይሆናል። በሀገር ብቻ ሳይሆን ከሀገር ውጭም ሳድግ መሆን ምፈልገው እንደዚህ ያለውበት ኳስ ተጫዋች ነው መሆን ምፈልገው እና ቤተሰቦቼም ያግዙኛል ያበረታቱኛል። እዚህ እንድመጣ ያደረገኝ አባቴ ነው። ብዙ ነገሮችን ይጫወታል ብለን ምናስበው አካዳሚዎችን ውስጥ ካሉት አዳጊዎች አንዱ እሱ ነው። ሌሎችም ቢኖሩም የበለጠ ግን ካሉት ከመጣ ነው ከጀመርነው ጊዜ አንስቶ አውት ሻይን አድርጎ ብዙ ለውጦችን ያሳየን ታዳጊ እሱ ነውና ብዙ ለውጦችን አሳይቶናል። ብዙ ነገሮችንም እንጠብቅበታለን። ወደፊትም ደግሞ የተሻሉ ቦታዎች እንደምናገኘው ባለሙሉ ተስፋ ነኝ። በድሮ ሌላ ቲም ነበር የምሰለጥነው። ከዛ ወደዚህም የመጣሁት በጓደኞች አማካኝ ነው። እናም ሳድግ ጠንክሬ ሰርቼ ለሀገሬ ብሔራዊ ቡድን እንደምጮት ተስፋ አደርጋለሁ። እንደዚህ አይነት ታዳጊ ልጆች ወላጅ ትልቁን አስተዋጽኦ ይወጣል። ያው ትልቅ ኳስ ፕሮፌሽኑ አሁን ትልቅ የገቢ ምንጭ ነው፣ ትልቅ ነገር ነው እና ልጃቸው የተሻለ እንዲደርስ ቤተሰቦችም የራሳቸውን ድርሻ እንዲወጡ በዚያ ማሰብ እፈልጋለሁ። በዚያ አጋጣሚ ተጫዋች ከውጪ ሜሲ ነው፣ ከዚህ ደግሞ አቡከር ናስር። ወላጅ ብቻ ሳይሆን አካባቢ ያለን ሰዎች፣ ሙያተኞች፣ ብዙ ነገሮች የምናውቅ ሰዎች እነዚህ ታለንት ያሉ ልጆችን አግዘን የተሻሉ ነገሮች ሁላችንም ስንራመድ ያው እንደ ሀገር ነው። ይህ ልጅ በዚህ በዩኒክ አካዳሚ ይደግ እንጂ እንደ ሀገር ጠቅም ሀገር ነው የሚጠቅመውና የሁላችንም ድርሻ አለ። ቤተሰቦች ድጋፍ ሁሌ እንዳይለየው እና ካለው ላይ እየጨመረ እንዲመጣና ደግሞ የልጁን ውጤት ደግሞ በቅርብ ጊዜ ብዙ ነገሮችን እንደምናይ ባሉ ተስፋ ነኝ እኔ።